ሰላም ጤና ይስጥልን የአንዳፍታ ቤተሰቦች እንዴት ናችሁ? የአንዳፍታም ልዩ ጥንቅራችን ጀምሯል። ለልጄ በሚገባ አባት አልሆንኩትም እስክንድር ነጋ። የሥራ አስፈጻሚ ኮሚቴ ስብሰባ ጨርሰን ከቢሮ ይወጣን ሰውየው ነገኮ ያመቱ ቀዳሚ ነው ይለፈለስቲም መሳጋብ ዘኛልኩትም ፈገግ ብሎ አግንቼ ነው በደስታለኝ በቃ ባንዳፍ ነገም 4 ኪሎ በተለመደው ቦታ 7 ሰዓትን ገናኝ በዛውም የማውራህ ቁም ነገር ይኖራል ብየው ተለያየን። በማግስቱም ከተባባልነው ሰዓት ትንሽ ቀደም ብዬ ደረስኩና ቀዳሚ የምትወጣውን የጋዜጠኛ ተመስገን ደሳለኝን ፍትህ መጽሔትን እያጣጣምኩ ጠበቅኩትም። በንባብ መሃል ድንገት ቀናስል በሩቁም አንድ ሰው ወዳለውበት ሬስቶራንት ሲገባ ተመለከትኩም። በሩ አከባቢ ቆሞ ፊቱን ወዲና ወዲያም ያማትራል። የግለሰቡ ሁኔታ አንድ ወዳጁን እየፈለገ እንደሆነ ያሳብቅበታል። ሰውየው ሸንቀጥ ብሎ ረዘም ያለ ቁመት ያለው ነው። በሙሉ ጥቁር ሱፍ ላይ ነጭ ሸሚዝ አክሎበት በጥቁር ጫማና መነጽር ተውቦ በቀላሉ አይነግቡ እንዲሆን አድርጎታል። ናይክ የምትል ጽሑፍ ከነምልክቱ ያለባት ሰማያዊ ብራንድ ኮፍያም አጥልቋል። በአጠቃላይ ሃይ ክላስ የሚባል ገጽታን ተላብሷል። ይህ ወደ ሬስቶራንቱ የገባው ሰው ማን ነው? ትልቁ ጥያቄ ይህ ነው። ላንዳንዱም አብድና ነክ ጠሽም ነው። ለሌላው በአዲስ አበባ ያብን ተወካዮነ አማራና የደንበጫ ፖለቲካ አራማጅ ነው። ለሌላው አዲስ አበባ ነው። ላንዳንዱም የኦርቶዶክስ አክራሪ ነው። ለሌላው ጋዜጠኛና የሰባይ መብት ተሟጋች ነው። ላንዳንዱም የፖለቲካ ድርጅት መሪ ነው። ለሌላው ኩርቱ ፌስታል የሚይዝ አለባበስ የማይችል ፋራ ኋላ ቀርና ሰገጤ ነው። ላንዳንዱም ሙስሊምና ኦሮሞን የሚጠላ ዘውጌ ነው። ለተቀረው ተራ ኢትዮጵያዊ ባለትዳርና ያንድ ልጅ አባት ነው። እንደ እይታህ አንገልና ቀርበ ሰውየውን እንዳወቀው ግንዛቤም እንደዛው ይለያያል። አፈር ያቅልልለትና ጋሽ ስባት ገብረ እግዚአብሔር በአንድ ቃለ መጠይቁ እኔ ቤት ላለችው አይጥ አለሟ ሲሆን ለኔ ግን ኡነታው ቤት ማለት አድሬ የምወጣበት በጣም ትንሽዬ የዓለም ክፍል ማለት ነው ብሎ ነበር። አይጥነት ነገርን በራስ ውቀት ብቻ መዝኖ ወደ አላግባብ ድምዳሜ መድረስ ነው። ስለዚህ አይጣው ያመለካከተን በማስወገድ ሰፊና ኡነተኛ እይታ ይኖር ዘንድ የተጻፈ አይጧም በጊዜ ቤቱም ቤት እንጂ ዓለም አይደለም ካልተባለች ባይጥ ላይ አይጥ እየፈለፈለች አይጣዊ አመለካከትን እያስፋፋች በሂደት ለምጣዱ ሲባል አይጧ ትለፍ የሚያስብል በመንፈልገው ምጣድ በደካማ ጎናችን ስም ባርጋይኒንግ ፓወር ልታዳብር ትችላለችና። በርግጥ ወደ ሬስቶራንቱ የገባው የሰው ማን ነው? ሩስጋር ዩኒቨርሲቲ ከሚሰራው አባቱና የአሜሪካን ዩኒቨርሲቲ ኦፍ ቤሩት አስተማሪ ከሆነችው እናቱም ሞርና ክላሲክ ከሆነ ቤተሰብ በ1960 ዓ.ም ሸገር ውስጥ ተወለደ። የአንደኛ ደረጃ ትምህርቱን የተከታተለው ብዙዎች እዛ በመማራቸው በሚጎርሩበት በሳንፎርድ ትምህርት ቤት ሲሆን ወደ አሜሪካ በማቅናት የሁለተኛ ደረጃ ትምህርቱን አዛው ጨርሶ ዋሽንግተን ዲሲ በሚገኘው አሜሪካን ዩኒቨርሲቲ ተቀላቅሎ ፖለቲካል ሳይንስን ከኢኮኖሚክስ ጋር አዋህዶ እንደውሃ ጠጣው። ለሀገሩም ትልቅ ፍቅር ያለው ይህ አሁን እኔ ባለውበት ሬስቶራንት በር ላይ የቆመው ግለሰብ የላመ የጣመውን ህይወት ትቶ ወደ ኢትዮጵያ ተመለሰ። ለኢትዮጵያ ሲል ወደ ኢትዮጵያ መነነ። የመጀመሪያ ጋዜጣውን ኢትዮጵስን በ1985 ዓ.ም ሀብሎ ማሳተም ጀመረ። ብዙም ሳይቆይ ታገደበት። የሰርካለም አሳታሚ ዋና ስራ አስኪያጅ በመሆን አስኳል ሳተናውና ሚኒሊክ የተባሉ ጋዜጦች ያሳተመ ነበር። ቢሆንም ሁሉም በመንግስት ታግደውበት ነበር። የአፍሪካ ችሎታ ማገድ ነው። የ1997 ዓ.ም ምርጫ ውጤትን ተከትሎ ብዙ ጋዜጠኞችና አክቲቪስቶች ሲታሰሩ ከነዛ ውስጥ እሱና ባለቤቱ ሰርካለም ይገኙበታል። ሰርካለም ያለ ጊዜዋ እስር ቤት ናፍቆት የሚባለው ብቸኛ ልጇን ተገላገለች። ሰውየው ለሰባይ መብት መከበር ባደረገው ትግል በአጠቃላይ 9 ጊዜም ለእስር ተዳርጓል። መናኝ ነውና በኢትዮጵያ ምድር ፈተና ጸናበት። ይቅርታ ጠይቀው ጣ ሲባል አምቢ በማለቱም ከ7 ዓመታት እስር በኋላ ለውጡ ሲመጣ የፖለቲካ እስረኞችና ጋዜጠኞች በመፈታታቸው ከእስር ሊወጣ ችሏል። የእድሜውን እኩሌታም ለታገለለት ሰባይ መብትና የመናገር ነጻነት ዓለም አቀፍ ሽልማቶችን እውቅናና ክብር አግኝቷል። እጄን አውለበለብኩለት። ሲያይኝ ፈገግ ብሎ ወደ እኔ መምጣት ጀመረ። ገና ቁጭ ሳይል የቀጠርከኝ ምሳ ልትጋብዘኝ እንጂ ልታሳጣኝ ነው እንዴ ስለው ከትከት ብሎ ስቆም እኮ እንዴት አለቃለኝ
አለቃም ብዙ ጊዜ ካፌ ማጠፋቃል ነጭም እሺ አለቃም ቻው አለቃም አትጥፋ አለቃም በርታ አለቃም የተለመዱ ንግግሮቹ ናቸው እንዴ ምንድነው እንደዚህ መዘነጣልኩት አያለቃም አሁንቺ ማለባበሶና አረተው አለመነጽሩንና ኮፍያውን አውልቆ ወንበርስ ቦይ የተቀመጠ የምሪን እኮ ነው ስኪው ለምንድነው ግን ሁሌም እንደዚህ ማትለብሰው አንዳንድ ቦታ ስትሄድ ኢንተርቪው ሲኖርህ ሰዎችን ስታገኝ ጸዳ ማለት እኮ አሪፍ ነው በዛ ላይ ደግሞ ፐብሊክ ፊገር ነህ እንደዛሪ ዘንጣ ይቻለውቅም ብዬ መለስኩለት ቀጥሎ የተናገረው ነጥብ ግን ያስረዳኝ እስከዛች ቀን በነበረን ትውውቅ የእስክንድር ነጋን የስነ ልቦና ለልና ገና እንዳልገባኝና ያይጧ አመለካከት አንይም ጋር እንደነበር ነው በአይነት አይነቱም በጣም ብዙ ልብስ እኳለኝ ካለይ ልብስ ሩቡን እንኳን አለብሰውም የሚማደርገው ቢሮ ውስጥ የሥራ ባልደረቦቼ ላይ ተጽኖ እንዳይፈጥርብኝና ተናንሱም ዝቅ ብሎ ከደሃው ማህበረሰባችን ጋር ተመሳስሎ መኖር በተለይ አሁን ሊያዝነው መንገድ እጅግ ወሳኝ ነው በየቀኑ ዝንጥ ማለት ለኔ ቀላል ነገር ነው አብረውህ ለሚሰሩ ይህንን ማድረግ ለማይችሉ ሰዎች ግን የስነ ልቦና ቀውስ አስከትሎ ካንተ እንዲርቁ ያደርጋል የህዝባችን ኑሮ ደግሞ እንደምታውቀው ነው እንኳን አማርጦ በየቀኑ ሊለብስ ያለችው ልብስ 10 ጊዜ የሚያሰፋ መስኪን ህዝብ ነው ወጣ ያለ አለባበስ ለብሼ ለድሆች ድምጽ ለመሆን ወደ ድሆች ሲሄድ ምን ይስማቻል? እናም ከዚህ አንጻር ነው በተደጋጋሚ ተመሳሳይ ልብሶችን የምለብሰውና ለፕሮቶኮል ግድ ይለኛል። ምን እንደመመለስለት ቃል አጠረኝ። ለያንዳንዱ እንቅስቃሴው ምን ያህል ኃላፊነት የሚስማው ትውት ሰው እንደሆነ በማውቄ ተደመምኩ። አይጣው ያመለካከቴም አሳፈረኝ። ስለዚህ እስክንድር ባለማችን ውስጥ ለወንዶች ምርጥ ከመባሉት እንደ ኤርቴክ ፓክ ቦርሳ መያዝ እየቻለ ልብሱን በኩርቱ ፌስታል ይዞ ካየው መንገድ ላይ ዝንጥ ያለ ሱፍ ሳይሆን ድክም ያለሽ ልብስ ለብሶ ከተመለከትከው በራቫ ፎርሲድ ሳይሆን የታክሲ ሰልፍ ላይ ካገኘው የስነ ልቦናው የከፍታ ሚስጥር የሰሎነ ነው ለደሃ ሲጮህ መስማት ከሰለቸህ የሚጮኸው እብድ ወይንም ንክ ወይም ጠሽ ስለሆነ ሳይሆን ወይም እንደምትለው ፒቲኤስዲ ከስር በኋላ ዲቨሎፕ አድርጎ ሳይሆን የደሃ ድምጽ አቅም ስለሌለው ስለማይሰማ ድምጻቸውን ለማጉላት ነው አዘርዋይስ በብዙ ብዶች መሃል የሚኖር ጤነኛ ነው መቼም አንተ የምትመኘውን ህይወት ኑሮ የጨረሰ ሸገር ተወልዶ ሳንፎርድ ተምሮ ገና በልጅነቱ አሜሪካን ሀገር ሄዶ እዛው ሀገር በዩኒቨርሲቲ ደረጃ በፖለቲካል ሳይንስ እና ኢኮኖሚክስ ዲግሪውን ይዞ ፋራ ዋላቀር ሰገጤ ልትሏት ይችላል አቅሙ የለም ልቅም ያለ ያራዳ ልጅ ነው ለሰባይ መብት መከበር ስለታገለ አያሌ ዓለም አቀፍ ሽልማቶችን የተቀናጀን ሰው አክራሪ አማራና ኦርቶዶክስ ነው ኦሮሞና እስላም ጠል ነው ብለ ያለ ግብሩ ሰው ይሁን ካብጠለጠልከው ራስህ የዘር በሽታ ተጠቂ ስለሆንክ አመለካከትህ ያይጥ ነው ማለት ነው የዚህ ጽሑፍ ዋና ዓላማ እስክንድር ነጋን መልአክ አድርጎ ማቅረብ አይደለም በፍጹም የህሊና ዳኝነት ስለመስጠት ነው ሰው ይሳሳታል እስክንድር ነጋም ሰው ነው ስለዚህ እስክንድር ነጋም ይሳሳታል ከዚህ የሳይኮሎጂ ዲዳክቲቭ ሎጂክና ትራንዚቲቭ ሪሌሽን ሩል ኦፍ ማትስ እስክንድር ሊያመልጥ አይችልም አሁን ፓርቲ ውስጥ የሚገኙ የሥራ አስፈጻሚ አባላት ሊመሰክሩ እንደሚችሉት በተለይ አክቲቪዝምን ከፕሮፌሽናሊዝም ጋር አመጣጥኖ ከመሄድ አንጻር በየስብሰባችን እንደኔ የሚተቸው ሰው አልነበረም የፓርቲም ፕሮቶኮል ያንሰናል ፓርቲው የዓላማ ሳይሆን የአካሄድ ህጻጹ እየበዛ መጥቷል ለዚህም ዋናው ተጠያቂ አንተ ነህ ከመአለት ደርሽውላ ነበር እነት ነው ብዙ ጉዳዮች ላይ በአንድም ይሁን በሌላ አንድ ሁለት ብለን ልንዘረዝር የምንችላቸውን ግድፈቶችን ፈጽሟል የሚፈጽማቸው ስተቶች ግን እብድ ወይም አክራሪ ወይም ዘውገኛ ወይም ፋራ ስለሆነ ሳይሆን በከፍተኛውንም ስለሚሰራ ብቻ ነው የሚሰራ ሰው ደግሞ ይሳሳታል ሲገጸስ ይመለሳል ይታረማል የስተቱን ምክንያት ከዚያን ጻር ማየት ተገቢ ነው እሱን አለመውደድ ፖለቲካ ይችላል ማለት የቆመለትን ዓላማ መሞገት መብት ነው ያልሆነ ስብና መስጠት ግን ነውር ነው አይ ምክንያትህ አሳማኝ ነው ግን ደግሞ አልፎ አልፎም ቢሆን መልበስማ ግድ ይላል ብየው ተሳስቀን መሳችንን አዘን በልተን ስንጨርስ የዛን ቀን የቀጠርኩት ለምን እንደሆነ ነገርኩት አስኪው በዚህ ምክንያት ገናም እየገባውበት ከነበረው ፖለቲካም ልወጣ ነው አልኩት ባመነባቸው ጉዳዮች ላይ ይበልጥ አዳብረን ስንወያይ ጥቂት ባላመነባቸው ጉዳዮች ደግሞ እንደ ታላቅና ታናሽ ወንድም ተከራከርን ሐሳቦች ተፋጩም በመጨረሻም ስምምነት ላይ ደረስን ያሰብኳቸው ነገሮች እንዲሳኩልኝ መልካም ምኞት ተመኝቶ ከሬስቶራንቱም ልንወጣ ስንል እስኪው ባንተ ዙሪያም ጥቂት ብናገር ደስ ይለኝ ነበር አልኩት እንዴ አለቃም ምን ችግር አለው ንገረኝ አለ መቼ ነው ለራስህ ለሚስትህና ለልጅ መኖር የምትጀምረው አልኩት
አተኩሮ እየተመለከተኝ በማላችን ዝምታ ሰፈነ። የምሬን ነው እስኪው ሚስትህ እንዳባውራም ልጅ ደግሞ እንዳባት ይፈልጓል ቁብዬ ዝምታውን ለመስበር ሞከርኩም። ኢትዮጵያስ ለማን ትቻት አለ ቁጭት በተሞላው ገጻፊት። ስንቷ ጋም የተከፈለባት ይህች ሀገር እንደ ቀልድ መጫወቻ ስትሆን እንደ ሀገር መቀጠሏም ጥያቄውስ መግባቱን ይያየው ለማን ትቻት የራሴን ኑሮ ለኑር ብሎ በጥያቄ አፋጠጠኝ። እንዴ በቃ ሀገር እንጂ ግለሰብ አይደለችም እኮ ባንተ ጫንቃም እስከመቼ ታነክሳለች? ሌላ ልጅ እናሳላታ እንግዲያው አንተስ ማን አለ? ሁለቲያት ኑር ነገር ቤተሰብስ ማን አለው ካንተ ወጪ? ተረጋግተህ ከቤተሰብ ጋር ቀሪውን እድሜ ማሳለፍ አለባልኩት። እኔም ኮምጨጭ ብዬ እግዚአብሔር በሚያውቀው ሁሌም ልፋቱ ስለሚያሳዝነኝ አጋጣሚውን ልጠቀም ብዬ ነው። ብቻም ሲበዛም ብኩን ነው። ቁርሱን በልቶም መሳይም አይደግም ባተሌም እውነት ብልሃል ቤተሰቦቼም ያስፈልጉኛል እኔም አስፈልጋቸዋለሁ። ልጄን አፍቆት አሁን እኮ ብታየው ትልቅ ሆኗል። ከኔ ጋር ስልክ ላይ ለማውራት ያለው ፍላጎት አንብዛም ነው። እንደ አባት የሚያኝ አይመስለኝም። ታውቃለህ በሚገባ አባት አልሆንኩትም ረቂዋለሁ። የባለቤቴ ጥንካሬ ባያግዘኝ ኖሮ እስከዛሬ መጓዝ ለኔ ከባድ ነበር። ነገር ግን አሁን አልችልም። ለህዝብ ቃል ገብቻለሁ። እንደ ባህላችን ቃሌ ከመጣፋ ደግሞ ልጄ የመስዋዕት በግ መሆኑ ግድ ነው። ስለዚህ እስከ ምርጫው መታገልና መታገስ አለብኝ። የምርጫም የኢትዮጵያውያንን የወደፊት ዕጣ ፈንታ የሚወስን ወሳኝ ምዕራፍ ነው። ድል ካደረግን በኋላ ወይ እነሱ መተው እዚህ አብረን እንኖራለን ወይ ደግሞ የህዝብ ይሁንታ ካገኘው እኔም ስልጣን ስለማልፈልግ አደራይን አስረክቤ እኔ ወደዛው አሜሪካ ሄዳለሁ። ከተሸነፍን ግን እንዳልከው ለነሱም ጊዜ መስጠት ስላለብኝ ወደዛው አቅነቼ ቀሪ ኑሮዬን ከነሱ ጋር አደርጋለሁ ብሎኝ በውሳኔው ደስ ብሎኝ ከሬስቶራንት ወጣን። ሰላሙን አለቃ የመጨረሻ ንግግሩ ነበረች። አንዲ ከተባባልን እኔም ከፓርቲው ከወጣው ወር እንኳን ሳይሞላ ወደ ፍጥሞ ደሴት ተጓዘ። እስኪው እነተኛ እንደሆንክ ልብ ያውቃልና እነት ነጻ ታውጣ። ነጻ የሚያውጣ ፍርዱም ፍጹም የሆነ እግዚአብሔር ብቻ ነውና ፈጣሪም ነጻ ያውጣ። ወደ ፍጥሞ ደሴት የተጓዘው የዋው ዮሐንስ የጊዜ ጉዳይ ነው እንጂ ነጻ መውጣቱ አይቀርም። ከቤተሰብህ ጋር ተገናኝተህ የተመኘኸውን ኑሮ ለመኖር ያብቃ። ሰላሙን አለቃ በዶክተር መክብብ ፈቀደ። የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። አንዳፍታ ሚዲያ